የተግባር ሰው መሆን ማለት ደስ ሲልህ መስራት አይደለም። ደስ ሲለው ማንም ይሰራል እኮ። እየደበረ በቃ ሰውነትን ቅፍፍ ያለ መነሳት ነው። ያለ በለዛ የስሜት ባሪያት ሆናለህ። ጨክነ ማድረግ አለብህ። ወደ ተግባር መግባት አለብህ። ሲመች መስራት አይደለም የተግባር ሰው መሆን። ጊዜያዊ ደስታ የሚሰጡን ነገሮች በጥበብ ለፋቸው። ለእውነተኛ ደስታ ስትል አሁን የማይጠቅሙህን ሰዎች፣ ነገሮች፣ ሁኔታዎች፣ ቦታዎች ሁሉ ከህይወት አውጣቸው። የተመረዘ እጅ ወይም እግር የሚቆረጠው ባለቤቱ ስለማይፈልገው አይደለም፣ ግን ሌሎቹን የሰውነት ክፍሎች ስለሚመርዛቸው። ስኬትና ደስታ መስዋዕትነት ይጠይቃል። ወዳጅ የሚጠቅምህን አሳምረህ ታውቃለህ። ቆራጡን የተግባር ሰው ሁን። ምን ማድረግ እንዳለባችሁ እኮ ታውቃላችሁ። ስፖርቱን መስራት እንዳለባችሁ፣ መጽሐፉን ማንበብ፣ ጠዋት መነሳት። ራስህን መቀየር ትፈልጋለህ፣ ግን እያደረግህ አይደለም። የተግባር ሰው አይደለህም። ወደ ድርጊት አልገባህም። መድኃኒቱ ቦርሳ ውስጥ አለ፣ አሏትከው። መነሳት እፈልጋለሁ፣ ራሴን መቀየር እፈልጋለሁ ካልከኝ የተግባር ሰው መሆን አለብህ። ስንፍናህን ቆፍረህ መቅበር አለብህ። ስንፍና ምርጫ አይደለም። ስንፍናን ከምርጫ አውጣና ያለ አንድ አማራጭ ብርታት ይሆን መጠንከር መበርታት ይሆን። የሆነ ቀን ተነስቶ ህይወትህ አይቀርም። የሆነ ቀን ተነስቶ ሎተሪ አይደርስም፣ አያልፍልህ። እንዲያልፍልህ የሆነ ማድረግ ያሉብህ ድርጊቶች አሉ። ወደ ተግባር መግባት አለ። በሀሳብ መንሳፈፍ የለም። ካለፈራ ካልገጀም ማስላይ ካልሰራ ዓለምን ማያከብር ቤተሰቦች ይንቁሃል፣ ታለቃ አይወድም። ራስህን መቀየር ትፈልጋለህ፣ ግን ምንም ድርጊት የለም። ማቀድ ብቻ፣ ማሰብ ብቻ፣ ምን ላድርግ ማለት ብቻ። ምንድነው ያስፈራ? የትኛውን ገንዘብ እንዳታጣ፣ የትኛው ዝና እንዳይበላሽብህ ነው የተጨነቀው? ከመሬት ወዴት ይወደቃል ሳትጨነቅ? በወል ምንም ሰው ነኝ፣ ከዚህ በኋላ ግን የሆነ ነገር እፈጥራለሁ በል። በድፍረት ሳትፈራ ጀምር። ተሳሳት፣ ኤክስፐሪመንት አርግ፣ ተሰደብ፣ ተጠላ። የፈለገ ነገር ቢሆንብህ አሁን ከሆነብህ ነገር አይበልጥም። መነሳት ነው የምትፈልገው? ራስህን መቀየር ነው የምትፈልገው? ስለዚህ ሁለት ምርጫ አለ። ወይ ተኝተህ ህልም ታልማለህ፣ ወይ ተነስተህ ህልምህን ታሮጣለህ።